የበርካቶች ሕይወት ቀጥፎ የሀገሪቱ ፖለቲካዊ ሁኔታ ምስቅልቅል ውስጥ እንዲገባ ያደረገው በትግራይ ላይ የተከፈተው ወረራ ዓለም አቀፉ ማህበረሰብ ጨምሮ በርካቶች የሰላም አማራጭን ተከትሎ በሚደረግ ሂደት እንዲቋጭ ይፈልጋሉ። ይህ እንዲሆን ግን ለውይይቱ መንገድ የሚከፍቱና ቅድሚያ መሰራት ያለባቸው የቤት ስራዎች አሉ ይላሉ የእይታ ቋሚ ተንታኞች አቶ በሪው ተወልደ ብርሃንና ፕሮፌሰር ክንፈ አብርሃ። አሁን ላይ አንዱ ሙሉ የሰላም ሂደትን ደጋፊ፣ ሌላኛው የጦርነት አዙሪቱ እንዲጠነክር ፈላጊ ሆኖ ብቅ ያለበት ክስተት መፈጠሩም ተንታኞቹ አብራርተዋል። የዓለም አቀፍ ማህበረሰቡ ጥሪ ቢያደርግም በተፋላሚ ኃይሎች መሀል ያለው ልዩነት ግን የተለያየ ነው። የትግራይ ህዝብና መንግስት አሁንም በሰላም ላይ የጸና አቋም አለው። ነገር ግን የአማራው ተስፋፊ ኃይል አሁንም የትግራይ መሬት ይዟል። ፍትሐዊ ጦርነትም እናካሂደውም የሰላም ሂደቱን እውን ለማድረግ ነው። ስለዚህ በሰላም ሂደት በድርድር የሚፈታ ከሆነ እስከ መጨረሻ እድሉን እንጠቀማለን። ካልተሳካ ግን የሚመጣው መዘዝ ለኢትዮጵያ ብቻ አይደለም። ምክንያቱም ትግራይ አሁን ቀጠናው እየታመሰ ነው ያለው። ስለዚህ የአፍሪካ ችግርም ይሆናል። በመሆኑም አንዱ ሌላኛውን በጎሪጥ በሚያይበት አካሄድ ጊዜ የገዛው ውጤት ሊኖር ይችላል። ያ ደግሞ ሀገር እንደ ሀገር የምትቀጥልበት እድል ጥያቄ ውስጥ አስገብቶ ሌላ መዘዝ ይዞ የመምጣቱ ጉዳይ ዝግ አይደለም ባይ ናቸው። ከሰላም የማይጠቀም ሰው ቢኖር ጸረ ሰላም ኃይሎች፣ ከዚህ ሌላ ለምሳሌ የኢሳያስ አይነቱ በሰላም መኖር የማይችል የአማራ ተስፋፊ ልሂቃን በሰላም ውስጥ መኖር አይችሉም። የጦርነት ነጋሪት እየተጎሰመ ነው። የሰላም ጥረቱ በዘገየ ቁጥርም ጂኦፖለቲካዊም ሆነ መሰረታዊ ያሰላለፍ ለውጥ ሊያስከትሉ የሚችሉ የውጭ ጣልቃ ገብነትም ጨምሮ እየታከሉበት ስለሚሄድ እውንነቱ አደጋ ውስጥ ሊያወድቀው ይችላል፣ እየቀነሰውም ይሄዳል የሚል እምነት ነው ያለኝ። በዚህ መሀል የገፈቱ ቀማሽ የሆነው ህዝብ ነው ለችግር እየተዳረገ ያለው ያሉት ተንታኞቹ፣ በባለ ጊዜ ፖለቲከኞች ሳይታለል በስሜት ተነድተው የጦርነት ነጋሪት እየጎሰሙ ያሉ አካላት ፍላጎታቸው ሊያጤነው ይገባል ብለዋል። በባለ ጊዜ ሞገደኛ ፖለቲከኞች ሊነዳ ይገባም ህዝቡ በአንድ በኩል፣ በሌላ በኩል ደግሞ ጀብደኝነትና ጥበብ የጎደለው ትዕይንታቸው አሁንም ለማስፈራሪያ እየተጠቀሙት ያሉት ኃይሎችም ጭምር በእኔ እምነት የሰው ልጅ ደም በትንሽ በትልቁ ሰበብ ብቻ አይደለም፣ በመኖርና ባለመኖር ሂደት ያለ ስለሆነ ጦርነት ማለት ተውኔታዊ ዓለም ላይ እንደምናየው ድራማ አይደለም ብቻ አይደለም፣ ሰዎች ናቸው ደማቸው የሚፈሱት፣ ሰዎች ናቸው የሚሞቱት፣ አገር ነው የሚፈርሰው የሚለው አስተሳሰብ ሊኖራቸው ይገባል የሚል እምነት ነው ያለኝ።